سلام يوتيوب شانل بيسوتشي بيسون بكا بيقانو يبوست ستال يلاچوالنا زاريم دمو سي باريف فيديو تمنشالو معناتنو زاري دمو يمطولاچو نغرياچوالو بزوچاچو تناغرياالو يي بي سي انكسورالاچوال بزام سودو تاريخ زاري مون بي تناغرياالو اياندانون للو بجيت لالو سميون كيورد ماوز انجو دمو انتاسياچوال ياچو نمبر فاناسياچو ياچو نمبر فان يلاچو جيمروش تام تبلاچو منياتو لابتوباچون ادميون بغماش ويم بدمو هجمش علي بونه مرخو يرميون يقنساجو بس هنا ايه نغير لنانته تفلغاچو يسراسو زاري دغفي يما سماراچونا عارف كيورد يجلاچو متشال ماتنا كيوردن كاياچو والا دمو انانته حساب تگلصوني يالاچو معناتنو بزيف سرتچبتال نغير گن مسرابتم بلم گن يونه گلص ارگي سرولاچو ميي كلون دي بي سي منام ميي منام يونه گيم سيستم ميي سرو بس هنا يانه دمو لنانته امريكي ادلم ان متيت ادبت بلو بجيت يونه سوچ انانته دمو ايه نغير ميت ادلباچو معناتنو بدم هجيف تاسايچاچو لوگم اندبتل گايس جربو እችኛት ላይቱ የኔ ካሜራ የሆነ ቀስ ያለ ነው ይችላል ደሞ ላይ ጥራት ላይ ነው ይችላል ነገር ግን ያት እቺ ኤጅዋል ተመልክቷት በጣም ምትመር ማታ ላይ ብትያት አትቻስ ያያችሁ መሰለኝ ሲሚታያችሁ ላይት ለፍራን ያያችሁ ነት መረከራት ጋይስ እቺ ኤጅዋል ታያችሁ ከሆነ በጣም ትገርመናት ሙሉ ለሙሉ ጥቁር ነው ያደረገ ምንም ላይት ነገር የለም ደት መረከራት እቺ ኤጅዋል በጣም ምትመርና እሺ ኤጅዋል እንዳያችሁ ተስፋ አደርጋለሁ በመቀጠል ደሞ ማሳያችሁ ዋው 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 ያያችሁ አለ ጋይሶች እንደምትመለከቱት ይሄን ምሳሌ ማለት ነው ስለያንዳንዱ ሪቪው ይሰራላችሁ አሉ ቀረባሪ ካሜራውን ካሜራውን አዞር ይሰራላችሁ አሉ ግን በኦቨርቪው ስቴጅ ላሳያችሁ ከለርም ቼንጅ ቼንጅ ያደርጋልና ይሄንም ደሞ በመጀመሪያ ደረጃ መብራቱን አጥፍቼ ላሳያችሁ በአብዛኛው ጌመር ሲባል የሆነ ኤልዲ ላይ ሲበዛበት በጣም አሪፍ ነው ድምጹንም ለማስተመት ሞክራለሁ መጨረሻ ላይ በካሜራው ካዞርኩት በኋላ ስለ ድምጹ እናም በቃ እንደ መካኒካል ምን አክት የሚያደርገው ነገር ማሳያችሁ አሉ ኦኬ እንደምትመለከቱት አሁን ላይቱ ፒንክ يوني فزز يا سمياوي ودي سمياوي انت يعني انا بيج انا لما تتمركزوا نغيره ايه طفي طفا نو 3 سايز فيز نيالو 1 2 3 النايت هاي تشال معناتنو اهو دمو كاميرا يا زوري سلاسو عندنا نغير يقلص كو اسايتشو على معناتنو كاميراتشن يبرو باش نتمركزوا اسايتشو على معناتنو لايتاتشن ابرتنوال بمقتلو كاميرا كازوركو معناتنو دمو اسايتشو على معناتنو وارزو سيتشوز بيتنا عم تجي سيرتشلاتشو على وارزو ليديتينغ ጽሁፍ ለመጻፍ ያምጥ በጣም ምቾት አለው ይሄን ነክቼ ጋይስ ይመርግ ነው ማለት ይመርግ ነው ማለት እኔ በጣም ጥራት ያላችሁ ወሮች ነክቻለሁ ነገር ግን ይሄን ራሱ እንደዚህ ያለው የመጀመሪያ ጌሚንግ ኪወርድ ነው ጥሩ ማለት ነው ነክቼ ኖርማል ኪወርድ መንካት አቅቶኛል የፒሲ ኪወርድ በጣም ታፍቅ ዋው ነው ሁለቱ ነክቼ ሌላ ኮምፒውተር ንካስበል ትምርት የትና ንካስበል በጣም ነው ያስጠላኝና ዛሬ ነው አብረን ከተላለ ስለዋጎም ነግራችኋለሁ ማለት ነው ይመቻችሁ ኦኬ ጋይስ ካሜራዬን በጣም አስጠግቼ ሰመነግራችሁ ለማራቅ ሞክራለሁ ነገር ግን ካሜራዬን አስጠግቼ ሰመነግራችሁ ወልዚህ ለምነግራችሁ ማይክም ስለሌለ ድምጼ ወይስን ፋሽ ሚኖር ይገባችሁ ያለና ያን ነገርን በደንብ ማስተካከል በኤዲቲንግ ሞክራለሁ አንዳንድ ሰውኖችን ለመጨመር ሞክራለሁ ማለት ነው እንዴት መለከቱት ይሄን ይመስላል ማለት ነው ኪወርዱ ረዘም ያለ ነው 60% አይደለም የሚባል ሙሉ ለሙሉ ኪወርድ ነው 100% ኪወርድ ማለት 60% ቢሆን ايه نور مين نبر نتشارج نمتوني نبر انت ملكوتو لك بنزيت ملكو يعني معناتنو اهو غن ينيو بدا مولا عليك ورنو انا انت ملكوتو سمو كزيف نغرياچوالو وين واسكباچال كزيف سمو نغرياچوالو وين دمو واسكبالاچوالو لوجيتيك كم 88 بزو عينت كود يالو صوف نونا ازي لما يتشالاچ معناتنو ملكو كيبورد ستيغزو سنام ندي معناتنو كارتو مامن انا اسكمتكوتم መቀጠል ላይት እየቀያየራችሁ ለእናንተ ሳትስፋክሽን መፍጠር ነው እንጂ የጨመረ ነገር የለም ነገር ግን ድምጽ ለሰማችሁ ተጋር እያሰማችሁ እኔ ተመችቶኛል ከጀማሪም ኪወርድ አንጻር ስትከታተሉት እንደምትመለከቱት ደስ የሚል ነገር አለውና ድምጽ ወናምን ስጮት በጣም አሪፍ የሆነ ነገር አለው እኔ በጣም የተመቸኝ ግን ከሁሉ እንደዚህ ሳርወት ጋይስ እንደምትመለከቱት ኤጅ ላይ ያለው ቀን ሲቀመጥ ማታ ማታ በጣም የሚያመርና ይሄን ነገር ይመስላል ማለት ነው እዚህ ነው የምትመለከቱት ነምበር ሎክ እና አለ ስሙ ሎጂቴክ ነው ሎጂቴክ ደግሞ በጣም ታዋቂ ኪወርድ አምራች ጌም አምራች ነውና ሞዴል ማየት ከፈልጋችሁ ደግሞ የሳሳታ መግዛት ካልፈልጋችሁ ደግሞ እንደምትመለከቱት እንደምታዩት ኤልዲ ጌሚንግ ኪወርድ ነው ፕሮዳክት ኔም ጌሚንግ ኪወርድ አለ እዚህ ኮዶች አሉ ማለት ነው የሚያሳዝነው ነገር ግን በሎይን ፒሲ ወይም ደግሞ በሎ በጀት የተገዛ ስለሆነ ሜድ ኢን ቻይና ማለት ነው ቻይና ላይ ቅርንጫፍ አላቸው ነገር ግን ትክክለኛ የሚመረት ሌላ ሀገር ነው ቻይና ላይ አይደለም ሎጂቴክ ላይ ዘይ ነምበር ሎክ አናሉ ጂ ምናም ስትልጧቸው እያንዳንዱ ላስቲክ ስትልጧቸውና በጣም የሚያስደስት ነገር አለው ከጀርባ ላይ ደግሞ እንደምትመለከቱት ሰፖርተር አለ ማለት ነው ከፍ እንዲላችሁ ከፈልጋችሁ እንደምታዩት ዚስ ማለት ነው ኪወርዱ ራስሞ ከካሜራው ራስ ውጪ የሆነብኝ አስቸገረኝና እና እንደምታዩት ነው ማለት ነው በጣም የሚያምራል ይስማል ታዲያ ነው ራስ ይስማል ለምን በጣም የሚያምር ኪወርድ ነው ይሄን ኪወርድ የገዛሁት አሁን ደግሞ ወደ ዋጋው ስንመጣ ይሄን ኪወርድ የገዛሁት 2000 ብር አካባቢ ነው ከዚህ ኪወርድ በተጨማሪ ነው ምናለ ማለት ነው ያሳስከው ያሳያችሁ ሰርፕራይዝ ነው ማለት ነው አብሮም ይመጣ
ماوز አለ ማለት ነው እንደምታዩት ጌሚንግ ማውዝ እናት ማለት ነው እቺ ጌሚንግ ማውዝ ያና የሚካበልላታለች ምክንያቱም ከዚህ በፊት የነበረ ጌሚንግ ማውዝ በጁል በተናለው በዚህም በተናለው እቺ ግን 3 በጥም ብቻ ያላት ግን እቺ እንደ ውበት ምራት ትመቻለች ተረቂ ያለች ናት እጅ ትሞላለች እንደምትመለከቷት ታያችኋላ ዋርዞን አስጮት በትሬው በጣም ታምራለች ማለት ነው ፎርቲኔት አንትጮት በጣም ትመቻለች ድምጻ ስማት ነው እሺ በቃ ትክክለኛ እንትን የመስና በጣም ያምራሉ ሁለቱም ሁለቱም በደምር 2200 ነው የገዛዋቸውና እናንተ ደግሞ ተበጭማሪ እንገዛለን ቦታውን አሳየንም ቱሊ ካላችሁ በፍቃደኛ ታሳያችኋለሁ ኢንስታግራም ስሜ እዚህ ለምትወላችኋል ማለት በኢንስታግራም ስሜ ያገኙኝና በደም በሚገባ ሳያችኋለሁ ማለት ነው ወንዳችሁ ታሪ ያስባሉ አንድ ቀይ ቀራይ ደግሞ አሁን ፋኑ ነው ማለት ነው ፋኑን ደግሞ በቀጣይ ቪዲዮ ይዤላችሁ ለምጣት ሞከራሉ ማለት ነው ላይቭ ናም እየተገባ ነው እንዳያመልጣችሁ PUBG Call of Duty እናላለና ሁሉንም መከታተል ሞክሩ የዛሬ ቪዲዮ ይሄን ይመስላል ማለት ነው እና ከዚህ ዛሬ ቪዲዮ እንመሰል ማለት ነው በቀጣይ ቪዲዮ እስከምንገናኝ በጣም ተናፍቁኝ ያላችሁ በየቀኑ እየተገናኙ ራሱ እየናፈቃችሁኝ ምክንያቱም ላይክ አችሁ ሰብስክራይብ አችሁ ዋው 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 ነውና በቀጣይ ቪዲዮ እስከምንገናኝ በቀጣይ ደግሞ አንድ ቀይ ቀረኝ ፋኑ ነው ማለት ነው ፋኑን ደግሞ ሙልቅልቅ አድርገን ፍትት ታያሳያችኋል ማለት ነው ሎ ኤንድ ፒሲ ለበላችሁ ሎ በጀት ተቀ ሎ በጀት ምክንያቱም ማናችን በዛ ያለ በጀት የለንና ሎ በጀት ጌመሮች አሁንም እንበዛለን እንቀጥላለን እንደዚህ የገዛዛ ነቃ በጣም የሚገርም ጌሚንግ ሴታፕ መሰረታለ ማለት ነው በቀጣይ ደግሞ ሲከታርኩ ጌሚንግ ሩም እየሰራው ነው ስለዚህ ብሎግ ሰራላችኋል ማለት ነው በጣም ጎጉቻሉ በጣም ብዙ አይዲያ አለና ይሁን ነገር ተጨማምሮ በቃ በጣም የሚገርም የሆነ ቪዲዮ ሰራላችሁ ማለት በቀጣይ ቪዲዮ እስከምንገናኝ ይመቻችሁ